ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ ሼር ላደርጋችሁ ያሰብኩት ጢብኛ ወይም ሽልጦ ቤት ውስጥ እንዴት አድርጌ እንደማዘጋጅ ነው። አሰራሩ በጣም ቀላል ነው፣ ትወዱታላችሁ። አሁን ቀጥታ ወደ ቪዲዮ እንለፍ። እንግዲህ በመጀመሪያ ለዚህ ስራ የሚያስፈልገኝ ብጥብጥ እርሾ ነው። ብጥብጥ እርሾን ለማዘጋጀት አንድ የሾርባ ማንኪያ እርሾ እና ግማሽ ኩባያ የሚሆን የስንዴ ዱቄት ያስፈልገኛል። እነዚህን ሁለት ነገሮች ውስጄ ለብ ባለ ውሃ በጠብጠዋለሁ ማለት ነው። የመጀመሪያው የማደርገው ነገር እሱ ነው። ነገር ግን ይህንን ብጥብጥ እርሾ ማድረግ ካልፈለግን፣ ጊዜ ከሌለን፣ ሞር ሲምፕል ማድረግ ከፈለግን ይህንን ስቴፕ ዘለን ቀጥታ አንድ የሾርባ ማንኪያ እርሾ በመውሰድ ቀጥታ ቡኳችንን ማብኳት እንችላለን። እንግዲህ እንደዚህ ቆንጆ አድርገን ከበጠበጥን በኋላ ከድነን ለአንድ ሰዓት ያህል ሩም ቴምፕሬቸር ላይ ማስቀመጥ ነው ማለት ነው። ከአንድ ሰዓት በኋላ የበጠበጥነው ብጥብጥ እርሾ አሁን እዚህ ጋር እንደምታዩት ቆንጆ ሆኖ በወቅቱ እናገኘዋለን። ስለዚህ ወደ ቀጣዩ ስቴፕ ነው ማልፈው ማለት ነው። ቀጣዩ ስራ የሚሆነው ዋናውን ቡኮ ማብኳት ነው። እንግዲህ ዋናውን ቡኮ ለማብኳት እዚህ ጋር የተጠቀምኳቸው ነገሮች አንድ ኪሎ የስንዴ ዱቄት፣ ሁለት የሾርባ ማንኪያ ቡኒው ስኳር፣ አንድ የሻይ ማንኪያ የተፈጨ ድንብላል፣ አንድ የሻይ ማንኪያ ጥቁር አዝሙድ፣ ጨው እና ቤኪንግ ፓውደር ናቸው ማለት ነው። እነዚህን ነገሮች በደንብ አድርጌ ካዋሃድኩኝ በኋላ ምንድነው ማደርገው? ቅድም ያዘጋጀሁትን ብጥብጥ እርሾ ላዩ ላይ ጨምርበታለሁ ማለት ነው። ከዛ በመቀጠል ደግሞ ሁለት የሻይ ማንኪያ የሚሆን ዘይት ጨምራለሁ። ከዛ በኋላ የሚያስፈልጉኝን ነገሮች በጠቅላላ ጨማምሬያለሁ። አሁን ቀጥታ ውሃ ትንሽ ትንሽ እያደረግኩኝ በደንብ አድርጌ እያሸው ማቡካት ነው የሚሆነው። በነገራችን ላይ እዚህ ጋር ቆንጆ ዳቦ ለመጋገር ቡኮውን በደንብ አድርጎ ማቡካት ያስፈልጋል። ቡኮ በደንብ ከተቦካ ትንሽ ትንሽ ውሃ ጠብ እየተደረገ በደንብ ጊዜ ወስዶ ከተቦካ ቆንጆ ዳቦ መጋገር ይቻላል። በተቃራኒው እንግዲህ ቡኮ ቆንጆ ተደርጎ ካልተቦካ ዳቦም እንደዛው ድርቄ ማለት ጸባይ ያመጣል ማለት ነው። ስለዚህ አሁን እዚህ ጋር ቡኮዬን አብኩቼ ጨርሻለሁ። ስለዚህ እንደዚህ በላስቲክ ሸፍኜ ለአንድ ሰዓት ያህል ሩም ቴምፕሬቸር ላይ አቆየዋለሁ ማለት ነው። ሊጡን ከአንድ ሰዓት በኋላ አሁን እዚህ ጋር እንደምታዩት በጣም ቆንጆ ሆኖ ቦክቶ ለመጋገር ደርሷል ማለት ነው። ስለዚህ አሁን ምጣዴን አሰማለሁ ማለት ነው። እኔ ዛሬ የምጋግረው በምጣድ ነው። በነገራችን ላይ ምጣድ ከሌለ በመጥበሻ መጋገር ይቻላል፣ ምንም ችግር የለውም። ምጣዱን መካከለኛ ሙቀት ላይ አድርጌ ነው የጣድኩት። እንግዲህ የኔ የምጣዴ ከፍተኛ ሙቀቷ 450 ዲግሪ ሴንቲግሬድ ነው። በ200 ዲግሪ ሴንቲግሬድ ነው ማለት ነው ዳቦ ወይንም ጋግረው። አሁን እዚህ ጋር እንደዚህ ዳቦውን ምጣዱ ላይ ካደረግኩኝ በኋላ ከድኜ ለአራት ወይም ለአምስት ደቂቃ ያህል አበስለዋለሁ ማለት ነው። ከአራት ደቂቃ በኋላ እንግዲህ እዚህ ጋር እንደምታዩት የታችኛው ቆንጆ ሆኖ በስሏል። አሁን ደግሞ የላይኛው መብሰል ስላለበት ዳቦውን ገልብጬ ለአራት ለአምስት ደቂቃ ያህል እንደዚሁ ምጣዱን ከድኜ አበስለዋለሁ ማለት ነው። አሁን እንግዲህ ዳቦውን ከገለበጥኩት አምስት ደቂቃ አልፎታል። አሁን እዚህ ጋር እንደምታዩት በሁለቱም በኩል በጣም ቆንጆ ሆኖ በስሏል። ስለዚህ ከምጣዴ ላይ አወጣዋለሁ ማለት ነው። እንግዲህ በቀላሉ ጢብኛ እንደዚህ በቤታችን ማዘጋጀት እንችላለን ማለት ነው። ለዛሬ የነበረኝ ቪዲዮ እንግዲህ ይህን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ቪዲዮውን ላይክ ማድረጋችሁን እንዳትረሱ፣ ለቤተሰብ ለጓደኞቻችሁ ሼር አድርጉ። በተረፈ እዚህ ዩቲዩብ ቻናል ላይ ዛሬ ገና ከመጣችሁ እና ቻናሉን ከወደዳችሁት ብቻ ሰብስክራይብ አድርጉ። በተረፈ ግን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስከማገኛችሁ መልካም የስራና የትምህርት ሳምንት ይሁንላችሁ። ባባይ